እንደምን አድራችኋል ኢትዮጵያውያን የዕለቱን አንኳር ወሬዎች እንሁልናልተው የኢትዮጵያ የሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ና የኢትዮጵያ መንግስት አዲስ ቅራኔ ውስጥ ገብተዋል ኢሰማኮ የጠየቅኳቸው ማሻሻዮች የማይተገበሩ ከሆነ ሀገር አቀፍ የሥራ ማቆም አድማ ልጠራ ችላለሁ ሲል አስጠንቅቀዋል ለመሆኑ ኢሰማኮ ይህንን ማስጠንቀቂያ እንዲሰጥ ያደረገው ምክንያት ምንድን ነው ጉዳዩ የኢትዮጵያ መንግስት አዲስ ካረቀቀው የአሰሪና ሰራተኛዋሽ ጋር የሚያዝ ነው ከዚህ በፊት የነበረውን አዋጅ 3 37 ና 6 እንደሚያሻሽል የሚጠበቀው አዲሱ ረቂቅ አዋጅ የተካ ተቱበት አንቀጾች የሰራተኞችን መብት የሚጎዱ ዓለም አቀፍ ስምምነቶችን የሚጥሱ የኢንዱስትሪ ሰላምን የሚያናጉ ናቸው ሲል ኢሰማኮ ቅሬታ ያቀርብባቸዋል ቅሬታ ከቀረበባቸው አንቅጾች አንዱ የረቂቅ አዋጁ አንቀጽ 27 1 ሀ ያለማስጠንቀቂያ የሥራ ውልስ ለማቋረጥ የሚለው ነው ቀደም ባለው የአሰሪና ሠራተኛ አዋጅ በተከታታይ አምስት ቀናት ከሥራ የቀረ ወይንም በአንድ ውስጥ አስር ቀናት በሥራ ቦታ ያልተገኘ አሊያም ደግሞ በአመቱ ውስጥ በአጠቃላይ ለ30 ቀናት መቅረት ካለማስጠንቀቂያ ከሥራ ያስባረራል በአሁኑ ረቂቅ አዋጅ ግን በወር ውስጥ ሁለት ቀን ወይንም በስድስት ወር በአጠቃላይ አምስት ቀን ሰራተኛው ከሥራ ሰዓት ውስጥ ዘግይቶ ቢመጣ አሰሪው ያለማስጠንቀቂያ ሊያባረረው እንደሚችል አስቀምጠዋል ኢሰማኮ በበኩሉ የትራንስፖርት ሁኔታ እንደ ልብ ባልሆነበት ሁኔታ ምቹ ያልሆኑ የመሠረተ ልማት ግንባታዎች ተዳምረው የትራፊክ መጨናነቅን የመሰሉ ክስተቶች ሰራተኞችን በሥራ ቦታቸው በወር ከሁለት ጊዜ በላይ እንዲያረፍዱ ሊያስገድዱ እንደሚችሉ እየታወቀ ህጉ በዚህ ሁኔታ መረቀቁ ተገቢ አይደለም ሲል ይከራከራል እንኳን የህዝብ ትራንስፖርት የሚጠቀሙ ሰራተኞች ይቅርና መንግሥት መኪና የመደበላቸው ኃላፊዎችን ቢሆኑ በወረ ሁለት ጊዜ አያረፍዱም ማለት ይከብዳል ሲል ኮንፌዴሬሽኑ ያክላል ሁለተኛው ቅራኔ የሠራተኞች የሰራተኞች የሙከራ ጊዜን የሚመለከት ነው ቀድሞ በነበረው የአሰሪና ሰራተኛ አዋጅ የአንድ ሰራተኛ የሙከራ ጊዜ 45 ቀናት ነበሩ ከ45 ቀናት በላይ በድርጅቱ እንዲሰራ ከተፈቀደ ቋሚ እንደሆነ ይቆጠርለታል ማለት ነው በአዲሱ ረቂቅ አዋጅ መሠረት ግን የሙከራ ጊዜ ወደ 90 ቀናት ተራዝመዋል የስማኮ ይህንን ህግ ተገቢ ያልሆነና የሰራተኛውን የሥራ ዋስትና የሚያሳጣ ሲል ይተችዋል ሌላኛው ቅሬታ የሚቀርብበት አንቀጽ የጉዳት ካሳን የሚመለከት ነው ቀደም ብሎ የተቀመጠው ህግ እንዲሻሻል ጠይቀን የነበረ ቢሆንም ሳይሻሻል ቀርተዋል ብለዋል ኮንፌዴሬሽኑ አንድ ሰራተኛ ቢሞት ደሞዙ በአምስት ተባስቶ ለቤተሰቦቹ ይሰጣል ይላል ነበሩ ህግ የሰማኮ ሲከራከር እንዲህ ያለው ስሌት ዝቅተኛ ደሞዝ ላላቸው ቤተሰቦች ከኑሮ ውድነቱ ጋር ተዳምሮ ኢምንት ይሆናል በሚል ተከራክረዋል በአስር ተባስቶ ሊሰጥ ይገባል ነው የሚለው ኮንፌዴሬሽኑ በአሁኑ ወቅት አንድ ሽብር ደሞዝ ያለው ሰራተኛ ቢሞት ቤተሰቦቹ የሚያገኙት አምስት ሽብር ብቻ ነው በአዲሱ ስሌት በተጨማሪም የተነሳው ቅሬታ ኑሮን ያገናዘበ ቀጣሪዎች ሊከፍሉት የሚገባው ዝቅተኛ የደሞዝ ወለል ሊቀመጥ ይገባል የሚል ነው ኢትዮጵያ አንድ ሰራተኛ በሰዓት በትንሹ ሊከፈለው የሚገባውን ደሞዝ አልደነገገችም የተለያዩ ኢንቨስተሮች ይህንን እንደ ድል በመጠቀም በዶላር ሲቀመጥ በሳንቲም ደረጃ የሚሰላ የዕለት ደሞዝ እየከፍሉ ኢትዮጵያንን እንደሚያሰሩ ከዚህ በፊት ቅሬታ ይደመጥ ነበረ አንድ ሰራተኛ ስራውን መልቀቅ ከፈለገ ከአንድ ወር በፊት ማሳወቅ ይገባዋል የሚለው ነባሩ ህግ በአሁኑ ረቂቅ አዋጅ ሰራተኛው ዘጠና ቀናትን ቀድሞ ማሳወቅ እንዳለበት ይደነግጋል በሥራ መካከል የሚኖር 15 ና 20 ደቂቃ ረፍትም ሠራተኛው በአዲስ አዋጅ መሠረት ተነፍጓል በሚል ክስ ቀርበዋል እኒህና መሰል ቅሬታዎችን በመጥቀስ ረቂቅ አዋጁ እንዲስተካከል ለጠቅላይ ሚኒስትር ቢሮና 33 የሚኒስትር መስሪያ ቤቶች ብናስገባም ከአንድ መሥሪያ ቤት ውጪ ቀና ምላሽ አላገኘንም ያለው የኢትዮጵያ ሠራተኞች ማኅበራት ኮንፌዴሬሽን ረቂቅ አዋጁ በተወካዮች ምክር ቤት በዚህ ሁኔታ የሚጸድቅ ከሆነ ሀገር አቀፍ የስራ ድማ እንደሚጠራ ጥቅምታ 13 ቀን 2010 ዓ ም አስታውቋል የዜና ማጣቀሻችን ሪፖርተር ጋዜጣ ነው እኔ በትክክል ተከታትየዋለው በፍፁም በፍጹም በኢትዮጵያ ውስጥ በዚህ ሁኔታ የሚያስተላልፍ ሚዲያ አልነበረንም ባህላችንም አይደለም አንዱ ብሄር እንደዚህ ሆነዋል። እና ብሎ ጥሪ የሚደረግበት የኮሚኒኬሽን ሚኒስትሩ የሰጡት አስተያየት በተመለከተ እኔም ሰምቸዋለ የኮሚኒኬሽን ሚኒስትሩ የሰጡት አስተያየት የግል አስተያየት ነው የሚል እምነት አለኝ አንዱ ብሮድካስት ባለስልጣን ነው አንዱ ብሮድካስት ባለስልጣን ነው ሁለተኛው ፍርድ ቤት ነው እኔ እስከማቆ ድረስ ከዚህ ውጭ ሚዲያ የመቅጣት ሚዲያ ትን ማድረግ ስልጣኔ ያለው አካል የለም በመጀመሪያ የተመለከታችኋቸው ኢትዮጵያ መንግስት የኮሚኒኬሽን ቢሮ ኃላፊ ዶክተር ነገሪ ሌንጮን ነው በመቀጠል ደግሞ የሰማ ነው ኢትዮጵያ ብሮድካስት ባለስልጣን ዳይሬክተር የሆኑትን አቶ ዘራይ አስገዶምን ነው ዛሜ ኤፍም ና ኤንኤን የተባለው የዜና ተቋማት በቅርቡ በኦሮሚያ ቡኖ በድሌ የደረሰውን ክስተት የዘገቡበት መንገድ ትክክል አይደለም ነው በሚለው ጉዳይ ያሏቸውን አቋሞች ሲያጋሩ ነው የሰማናቸው እሰት አገባ የሚመስለው የባለሥልጣናቱ ምልልስ ቀጥለዋል ዛሬ ደግሞ የመንግሥት ኮሚኒኬሽን ጉድ ኃላፊው ዶክተር ነገሪ ከቢቢሲ ጋር ስለ ሀገሪቱ ወቅታዊ ሁኔታ ባደረጉት ቃለ ምልልስ ለአቶ ዘራይ መልስ በሚሆን መልኩ በአሁኑ ጊዜ በየትኛውም ሁኔታ መንግስትን ወክዬን የምናገረው የመንግስት ኃላፊነትን ከተረከብኩ ጊዜ ጀምሮ የማንጸባርቀው የመንግስትን አቋም ነው ብለዋል ጋዜጠኞችን የምንጠራው የግል አስተያየታችንን ልንሰጥ አይደለም ጉዳዩም የህዝብ ጉዳይ ነው አንዳንድ የመገናኛ ብዙሃን ህዝብን ከህዝብ ሊያጋጭ የሚችል ዘገባዎችን ሲያስተላልፉ ነበረ የግላ አስተያየቱን የሰጠው ብለው የሚያምኑ የራሳቸው ስተትን ለመሸፈን ወይንም ከተጠያቂነት ለመሸሽ እያደረጉት ከሆነ ወደፊት አጣርተን የምንደርስበት ጉዳይ ነው የሚሆነው ሲሉም ጨምረዋል በዶክተር ነገሪና በአቶ ዘራይ መካከል ያለው ምልልስን ያጤኑ ታዛቢዎች ሁኔታው የባለሥልጣናቱን ግላዊ ሙግት ሳይሆን የኦህዴድና ህዋት የፖለቲካ ቡድኖችን ጊዜ አመጣሽ መገዳደር የሚያሳይ እንደሆነ ይናገራሉ ከሰሞኑ የትግራይ ክልላዊ መንግስት የህዝብ ግንኙነት ቢሮ በኦህዴድ ጥላ ስር የሚገኘውን የኦሮሞ ብሮድካስቲንግ ኔትወርክ ለኢትዮጵያ ብሮድካስት ባለሥልጣን ከሷል ክሱ የዜና ተቋሙ በክልሉ የተፈጠረውን ግጭት ተከትሎ የተያዙ ተጠርጣሪዎችን የብሔር ስማቸውን እየጠቀሰ የሚያቀርብበት ሁኔታ ዓላማው አንድና አንድ ነው ከድርጊቱ እንዲቆጠብ ይደረግልኝ ለስካሁኑ ይፋዊ ቅርታ ይጠይቅ በሚል የሚጠቃለል ደብዳቤ ያስገብተዋል ከዚህ ቀደም የኦሮሚያ ክልላዊ መንግስት የኮሚኒኬሽን ቢሮ ዛሜ ኤፍኤም ና ኤንኤን ቴሌቪዥኖች የተፈጠሩት ግጭቶችን የጥቂት ብሔረሰቦች ፍጅት አስመስለው ለማቅረብ ጥረዋል በሚል ወቅሷል ወደ ህግ ሊያመራ እንደሚችልም አስጠንቅቋል ዛሜ ኤፍኤም ና ኤንኤን የህወት ትልቅ ባለስልጣናት ከልላና ድጋፍ ያላቸው ዜና ተቋማት ስለመሆናቸው ውስጥ አዋቂዎች ይናገራሉ የዜና ተቋማቱ ነፃና ገለልተኛ ስለመሆናቸው በዝግጅቶቻቸው መሃል ማስገንዘባቸው ሳይዘነጋ ከትናንት በስተያ በ ሺህ ብር ዋስትና እንዲለቀቁ ጠቅላይ ፍርድ ቤት ወስኖላቸው የነበሩት የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ ዋስትናቸው ዳግም ታግደዋል ዋስትናቸው ጠቅላይ አቃቢ ህግ ለፌዴራል ሰበርሰሚ አቤት በማለቱ እንደታገደ ነው የተሰማው ሰበርሰሚ አጣሪ ችሎት አቶ በቀለ ገርባም መልስ እንዲሰጡ አዘዋል ጉዳዩ እልባት እስኪያገኝ ተከሳሹ ማረሚያ ቤት ይቆያሉ አቶ በቀለ ገርባ በትናንትነ እለት ከእስር ይፈታሉ ተብሎ የተጠበቀ ሲሆን የቅልንጾ ማረሚያ ቤት የተሳሳተ መዝገብ ቁጥር ከትእዛዙ ጋር ተያይዘዋል በሚል ሳይፈታቸው እንደቀረ ይታወሳል በስተመጨረሻም አንድ ለመንገድ ዛሬ ወርቃማ በነበረው የኢትዮጵያ ቴሌቪዥን ዘመን ቀርበው ተወዳጅ ከነበሩ ተከታታይ ድራማዎች መካከል አንዱን ዘክር እናልፋለን። እሱም ጎጆ መውጫ የተሰኘው ነው በምን አቡ ከበደ ተጽፎ አበባስ ምላሽ አስቴር በዳኔ ችሮታው ከልካይና ሌሎችም የተጫወቱት ድንቅና አነጋጋሪ ድራማ ነበረ ለስንብት ከድራማው አንድ ትዕይንት ጀባ እላችኋለሁ ደናቆዩልን እናመሰግናለን